የፕላንና ልማት ኮሚሽን የ10 አመት መሪ የልማት እቅድ ያለፉትን አመታት አፈጻጸም መነሻ በማድረግ አዘጋጅቶ ለውይይት አቅርቧል። በቀጣይ 10 አመታት ከሚተገበሩ ተግባራት ዋና ዋና ጉዳዮች መካከል በ2022 አገሪቱን መካከለኛ ገቢ ካላቸው ሀገሮች ተርታ ማሰለፍ የሚለው አንዱ ነው። የነፍስ ወከፍ ገቢን አሁን ካለበት 1070 በ2022 ወደ 2200 የአሜሪካ ዶላር ማሳደግ ደግሞ ሌላኛው ነው። የድህነት ምጣኔን አሁን ካለበት 19 በመቶ ወደ 7 በመቶ መቀነስ የሚለውም የቅዱ አንዱ ጉዳይ ነው። እነዚህንና ሌሎች የተያዙ ቅዶችን ለማሳካት አቅም መኖሩንም የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ ተናግረዋል። ኢትዮጵያ በከፍተኛ እድገት ማደግ መቀጠል አለባትም ደግሞ እንደምትችልም ማረጋገጥ ችለናል። የሰራናቸው ቴክኒካል ኤክሰርሳይሶች፣ የሰራናቸው ጥናቶች፣ የሰራናቸው ሞዴሎች በሙሉ የኢትዮጵያ ኢኮኖሚ አሁንም በጣም በከፍተኛ እድገት ምህዋሩ ስለመቀጠል ትልቅ እድል ያለው መሆኑን ትልቅ ፖቴንሻል ያለው መሆኑን ማየት ችለናል። ግን ዋናው ነገር የእድገቱ ቁጥር ሳይሆን እድገቱ የሚመነጭበት የእድገቱ ምንጭ ደግሞ በጣም ወሳኝ ይሆናል። የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ ለተዘጋጀው እቅድ የባለፉትን አመታት ዋና ዋና አፈጻጸሞችን ጠቅሰዋል። ባለፉት 10 አመታት ጠንካራ የሚባል የኢኮኖሚ እድገት ማስመዝገባችን አንዱ ነው። ሌላኛው ድህነት ቅነሳ ነው። ይህ ፈጣን የኢኮኖሚ እድገት 2003 ላይ ወደ 30 በመቶ የሚሆን ህዝባችን ከድህነት ወለል በታች የሚገኝ የነበረውን 2012 ላይ ወደ 19 በመቶ መቀነስ ተችሏል። የተለያዩ የፖለቲካ ፓርቲ አመራሮችም በ10 አመት የልማት እቅዱ ላይ አስተያየትና ጥያቄ አቅርበዋል። አግሪካልቸር ያን ያህል ያደገ በአንድ በኩል ሲግኒፊካንት የሆነ የፕራይስ ኢንክሪዝ፣ በሌላ በኩል ደግሞ ሲግኒፊካንት የሆነ ኢምፖርት ከውጭ ምናስገባበት there must be something wrong about the data. It cannot be consistent with that. እና አንዱ አይ ቲንክ መስማማት ጥሩ የሚያስፈልገው some serious የሆነ የdata audit ምናደርግበት mechanism በጋራ because የሁላችንም የሚጠቅም ስለሆነ ነው። ዴታው ላይ መስማማት መቻል አለበት። በተለይ የኑሮ ውድነቱ ካቅም በላይ ዜጎች መኖር ያልቻሉበት ሁኔታ ባለበት ሁኔታ እድገቱ አለ ብሎ ማለቱ ትንሽ አወዛጋቢ አይሆንም ወይ? ኢኳሊ ፎከሰቱ በተለይ ማርጂናላይዝድ የሆነውን ያርብቶ አደሩን ማህበረሰብ ትንሽ ከፍ ለማድረግ የሚሞክር ቢሆን የተሻለ ነው። ሞር ስለዚህ የተባለ ምንም ነገር አላየሁም። ሊብራላይዜሽን እና የፕራይቬታይዜሽን ጉዳዮችን እንዴት ነው ያያያቸው? አሁን አንዳንድ እንቅስቃሴዎች አሉ፣ ተጠናክሮ የሚቀጥሉ ነው ወይ የሚሆነው? ለጥያቄዎቹም የገንዘብ ሚኒስትሩ አቶ አህመድ ሽዴና ሌሎች አመራሮች ምላሽ ሰጥተዋል። የውጭ ኢንቨስትመንትም ተጨማሪ አቅም ነው፣ የፕራይቬት ሴክተሩም ተጨማሪ አቅም ነው። እንደ ድሮ በመንግስት በጀት በመንግስት ለልማት ድርጅቶች ብቻ የሚመጣ ሳይሆን መንግስት የፋሲሊቴሽን ሮል ኖሮት የሁሉንም አክተሮች አቅም በተለይ ደግሞ የግል ሴክተሩን አቅም ጎልቶ የሚያወጣ መሆኑ ማየት ይኖርብናል። የግብርና፣ የአምራች ኢንዱስትሪ፣ የማዕድን፣ የቱሪዝምና የአይሲቲ ዘርፎች ደግሞ ለ10 አመት የልማት እቅዱ ምንጭ ናቸው ተብሏል።